ልማር ካልሽ በጣም ብዙ የሚያስተምሩ ሰዎች አሉ። በጣም ብዙ ህይወታችን ላይ ኢምፓክት ያላቸው ሰዎች አሉ። አትችልም ተብለው፣ የትም አትደርስም ተብለው፣ አታስፈልግም ተብለው ተጠለው፣ ግን ወደ ራሳቸው ሲመለከቱ ከማንም መጠበቅ ሲያቆሙ ላይክ የኔን ህይወት የሚቀይረው ቤተሰብ አይደለም፣ የኔን ህይወት የሚቀይረው ፍቅረኛ አይደለም፣ የኔን ህይወት የሚቀይረው መንግስት አይደለም፣ ሁኔታዎች አይደሉም፣ ከፈጣሪ ቀጥሎ ራሴ ነኝ ሲሉ ህይወታቸውን የቀየሩ በጣም ብዙ አይነት ሰዎች አሉ። እስከዛሬ ከማውቃቸው ሰዎች እኔ ህይወት ላይ በጣም ኢምፓክት ያላት በጣም ማደንቃት ሄለን ኬለርን ነው። ይህን ሲመለከቱ ተመልካቾች ስለ ሄለን ኬለር ማወቅ ሊጓጉ ይችላሉ። ሄለን ማየትም መስማትም አትችልም። አንዳንዴ እኮ አንቺ አትሊስት ማየት ካልቻልሽ በመስማት በጆሮሽ ትጽናኛለሽ። ሜቢ መስማት ካልቻልሽ በምታየው ነገር ትጽናኛለሽ። እሷ ግን ማየት መስማትም አትችልም ነበር። እንግዲህ ከመቶ ዓመት በፊት የተነሳች ሴት ነች። ምንድን ያደረገችው ግን ራሷ መናገር አስተምራ መጻፍ አስተምራ ዓለም በጣም የሚያከብራት የአሜሪካ ፕሬዚዳንት ዋይት ሀውስ ድረስ ገብቶ ጠርቷት እስከ ማድነቅ ድረስ የደረሰች የሶሻል የማህበራዊ ጉዳዮች አክቲቪስት እና ትልቅ ደራሲ ነች ሄለን ኬለር ማለት እና አሁን እሷ ማየትም ሆነ መስማት የጆሮዋና የአይኗ በር ሲዘጋ የአንደበቷን በር ተጠቅማ ዓለምን ቀየረች፣ ኢምፓክት ፈጠረች። ይህንን የሚመለከት ሰው ባላት ነገር የአይኗ የጆሮዋ በር ሲዘጋ የአንደበቷን ተጠቀመችው። አንተ የትኛው በር ተዘግቶብህ ነው? ይህን የሚመለከት ሰው ምን ጎሎ ነው ከእሷ አንጻር? አንዳንድ ጊዜ እኮ የዛሬ ሳምንት እንደምትሞት ቢነገርህ ወይ ቢነገርሽ የምትፈራቸው ነገሮች በሙሉ ታሪክ እኮ ይሆናሉ። ምንም መፍራት እኮ ታቆሚያለሽ እንዴ? ያንን ስራማ ጀምራለሁ ትያለሽ። እንደውም አንድ ደራሲ ምን ይላል? በዚህ 6 ወር ውስጥ ሳታውቀው መብረቅ ቢመጣ ምንድን ነው የምትሰራው? አሁን እሱን ጻፈውና ጀምረው ይላል። ለአንዳንድ ጊዜ ቆራጥ እንድትሆኝ ከባድ ጉዳዮች መምጣት የለባቸውም። ብዙ ሰው ግን የሚቀየረው ከባድ ነገሮች ሲመጣ ላይክ ለምሳሌ እናቱ በጣም የሚወዳት እናቱ ከታመመች በቃ የሚያተኩሩ በሙሉ ገንዘብ ማጠራቀም እንዴት አድርጌ ላሳክማት ምናምን ነው የሚለው። ንቅት ይላል። ትዳር ሊይዝ ከሆነ ወይ ጉዴ ምን ልሆን ነው ለሰርጌ እንዴት ነው የማደርገው ልጅ ሊወልድ ከሆነ ይላል። ካልወለደ የሆነ ችግር ወደ ህይወቱ ካልመጣ ወይ የሆነ የሚፈትነው ነገር ካልመጣ በስተቀር ሰዎች አይነቁ። እና ይህን ለሚመለከት ሰው ማስተላለፍ የምፈልገው በዚህ አጭር ጊዜ ከዚህ ዓለም የምታልፍ ቢሆን በዚህ 6 ወር ውስጥ አያድርገውና የሆነ ከባድ ነገር የሚገጥም ቢሆን አሁን ምንድን ነው የምትሰራው? መፍራት እኮ ታሪክ ይሆናል አጭር እድሜ ካለን ብለሽ ካሰብሽ አይደል? እና በጣም ነው ማደንቃት እኔ ሄለን ኬለርን። ለብዙዎች ምሳሌ ትሆናለች። ምክንያቱም አቅሙ ኑሮ አንዳንድ ጊዜ እኮ ሰነፍ ስለሆን አይደለም መስራት ስለማንፈልግ ነው። ሰነፍ መሆን ማለት በተፈጥሮ ምን ተሰጠኝ ምንም እኮ የለኝም ትምህርት አይገባኝ ስራ አይሆንልኝ የምትይ ከሆነ ገብቶሻል፣ ሰነፍ ነኝ ብለሽ ራስሽን አሳምነሻል። ግን እኮ ሆነሽ አይደለም። ባይዘው ትልቁ የሰው ልጅ ህይወት ከሚቀይረው ነገር አንዱ አመለካከት ነው። እንደውም ኦፕራ ዊንፍሬ ሁልጊዜ ደጋግማ ከምጠቅሳቸው ሀሳቦች መካከል አንዱ የክፍለ ዘመናችን ትልቁ ግኝት ሰዎች አመለካከታቸውን በመቀየራቸው ብቻ ህይወታቸውን መቀየር መቻላቸው ነው ትላለች። እንደዛ ስትል የራሷን ህይወትም ሪፈረንስ አድርጋ ነው። ምን ማለት ነው? እሷ አልችልም ለማለት ቤቷ ቁጭ ለማለት አላማ ቢስ ሆኖ ለመኖር ብዙ ምክንያት ነበራት። ምክንያቱም በ13 ዓመቷ በአጎቷ ተደፍራለች፣ በአጎቷ ልጅ በድጋሚ ተደፍራለች። እንደውም ከደፈራት በኋላ ትረሷለች ብሎ ቸኮሌቱን ሰጥቷት ሊሸውዳት ሞክሮ ነበር። ልጅነቷን ተጠቅመውባት ነበር። እሷ እንደውም ምክንያት ነበራት፣ እኔ ብዙ ነገር ደርሶብኛል በልጅነቴ ለምን እኖራለሁ ብላ መሞት ወይ አላማ ቢስ ሆና መቅረት ትችል ነበር። ግን ህልሟን መኖር ጀመረች አይደል? ዓለም የሚያከብራት ትልቅ ጋዜጠኛ ሆነች። እኔ እንደውም በጣም የሚገርመኝ ሰው ጋዜጠኛ ሆኖ ቢሊየነር መሆን እንደሚችል ከኦፕራ ውጭ ሌላ ማን አለ ምልክት የሚሆነ? አሁን ሰዎች ጋዜጠኛ ሆኜ እንዴት ነው ትልቅ ስኬታማ መሆኑ ካሉ ኦፕራ ምሳሌ ነች። እችላለሁ የሚለው አመለካከት ራሱ ከሌሎች ሰዎች መቆረጭ ትችላለች። አንቺ የምትፈልጊውን በእርግጠኝነት የሆነ ሰው ከዚህ በፊት አሳብቷል። መቼም እኔ ላስበው ልሰራው የምፈልገውን ቢዝነስ የሆነ ሰው እየሰራው ነው። እኔ በጣም ልነዳው የምፈልገውን ቅንጡ መኪና በዚህ ሰዓት የሆነ ሰው እየነዳው ነው።
ስኬት ለራሱ ዲፋይን ማድረግ ይጠይቃል። ለምሳሌ ስኬት በመንደም የሚገለጽ በመንደም የሚለካው ብዙ አይነት የስኬት አይነት ተከክል እንደውም ስኬትን አብዛኞቹ ሰዎች የሚስማሙበት ደስተኛ ከመሆን አንፃር በስራሽ ደስተኛ ነሽ? በምትኖሪ ኑሮ ደስተኛ ነሽ? ከሰዎች ጋር ባለሽ ግንኙነት ደስተኛ ነሽ? በመንፈሳዊ ህይወትሽ ደስተኛ ነሽ? በአካላዊ ፊዚካል ባለሽ ነገር ደስተኛ ነሽ? በእነዚህ አምስት ነገሮች ነው ሆሊስቲክ አፕሮች አፕሮች ይባላል። በሁሉም በኩል ደስተኛ ከሆንሽ ስኬት አለሽ። አይሽ ስኬት ፊሊንግ ነው እንጂ የሆነ ሰዓት ሄደሽ የምትጨብጭ አሳደሽ አሩጠሽ የምትይዥ ነገር አይደለም። ኦር የምትወርሽው ርስት አይደለም። ዲስ ፕሮሰስ ሂደቱ ለምሳሌ አንዳንድ ሰው እኔ እኮ ይሄን ነገር ካሳካው ስኬታማ ሆናለሁ ቢል ይችላል። ጥሩ ያን ነገር ሲያሳካ የስኬት ፊሊንግ ነው የሚሰማው። እንዴ ስኬት የሆነ ነገር ሮጠሽ የምትይዥ ነገር ከሆነ ድጋሚ ሌላ ስኬት ልታመጪ በዙሪያችን በስራ ባልደረባም በጎረቤት በቤተሰብ በአጠቃላይ በማህበራዊ ኑሮም እናየው ነገር አለ። ህልምህን የሚደግፍልህም የሚያጣጥለውም የሚታየውም የማይታየውም በዙሪያ ይኖራል እና አንዳንድ ሰዎች ከበላው ከጠጣው ከለበስኩ ተኝቼ ከተነሳው በቃ ሌላ ምን ፈልጋለሁ የሚሉ ሰዎች አሉ። ለሶስቱ ነገሮች ካሉኝ አትሊስት መሰረታዊ ነገር አሟልቻለሁ ተብለን ነው እንማረው። ሶ የመጀመሪያ በጣም ወሳኙ ከሶስቱ ደግሞ ምንድነው? ምግብ ነው። ሶ ሰዎች መጀመሪያ ላይ የሚፈልጉትን ስለመብላት ነው የሚያስቡት። የሆነ ገንዘብ ማግኘት ሲጀምሩ እሱን ካሳኩ መልበስ ያስቡ መዘነት መታየት ምናምን ይጀምራሉ። ከዛ መጠለያ ነው ቤት ይገዛሉ ፕሬስቲጅ በቃ ይሄ ክብር ያገኛሉ። ከዛስ ምናልባት መኪና ይገዛሉ ትዳር ይኖራቸው ከዛ ያቆማሉ። ልክ ነሽ። የተማሩት እሱን ነበር። ሌጋሲ ይሄ የእነሱን ማንነት ማስቀጠል ስኬታቸውን በቃ በደንብ ማስፋት ማሳደግ ላይ ፈልጉ ይችላሉ። አትፈርጂ። የትምህርት ሲስተሙ ሊሆን ይችላል። ያደግንበት ማህበረሰብም ነው እንዴ አንቺ ካገባሽ ቤት ካለሽ ምን ትፈልጋለሽ ምናምን እንባላለን። እንዴ በቃ ዶክተር መሆን እኮ የሚጠቅም ጥሩ ገቢ ይኖራል፣ ጥሩ መኪና ትነዳለ፣ ጥሩ ልብስ ትለብሳለ፣ ጥሩ ቤት ውስጥ ትኖራል ስለምንባል ከዛ በላይ ስኬት ያለ አይመስለን። እሺ ከኛ በላይ እኮ ለብዙ ሰዎች መድረስ እንችላለን በጣም ከጠነከረን እና ግን ልክ ነሽ። አመለካከት ነው እንደዛ አስፍተን እንዳናይ የሚያደርገንና ማስፋት እንችላለን። ምን ድረስ መሄድ እችላለሁ? ለዛ ነው በጣም የምትፈልጊውን ነገር ወይ አላማሽን ትልቅ አድርጊ የሚባለው። ለዛ ነው ለምን ትንሽ ከሆነ ትደርሺበትና ለዚህ ጭኑ ትያለሽ። አንዳንድ አይተሽ ከሆነ በጣም አጥብቀሽ የፈለግሽውን ነገር አግኝተሽ ያንስብሻል። ዳትስ ዋይ ትልቅ ማሰብ የሚጠቅምሽ ለዛ ነው። ሰዎች ሁልጊዜም እንደዚህ ናቸው። ያንቺን ነገ ማየት አይችሉም። የሚችሉት አሁን ነው። ደግሞ አትፈርጅም፣ ምክንያቱም አሁንን ነው የሚያዩት ሁኔታዎችንም። አንቺም ግን ችግሩ አንቺም አሁንን አይተሽ በቃ እኔ እኮ እንዲሆኝ ለመኖር ነው የተፈጠርኩት ካልሽ ነው ነገን ማየት አለብሽ። ላይክ ማመን ማለት ባይዘው ያላየሽውን ነው ማመን ያለብሽ። ማየት ማመን ነው ይባላል። ማየት ማመን አይደለም ባይዘው፣ ማየት ማረጋገጥ ነው። ምክንያቱም ኦልሬዲ ኤግዚስት ያደረገ ያለ ነገር ነው የምታየው። ማመን ያለብሽ ያላየሽው ገና ነገ ሆናል የምትይው። ካለበለዚያ ሰዎች የሚገምቱሽ አሁን ያለሽበትን አይተው መፍረዳት ሽም ደግሞ በእነሱ ባይዘዌ በጣም ትልቁ ክፍተታችን ታውቂያለሽ፣ ኳሊቲ ኤጁኬሽን ነው ማለት። ጥራት ያለው ትምህርት አይደርሰንም። ብዙ ሰው ይማራል ግን የሆነ ቦታ ተቀጥሮ ለመስራት ግን ምንም አይመጥንም። ታዩ ዩኒቨርሲቲ ከተማረው ሲቪል ኢንጂነር ይበልጥ፣ ሲቪል ኢንጂነሪንግን መሬቱ ላይ የሚሰራው መሐንዲሱ ይበልጣል። በጣም የተሻለ እኔ ኤክስፒሪየንስ አድርጌ ስለማውቀው ነው ይህን ማወራል። ደግሞ አብዛኛው ፊልድ ላይ ነው የሚልሽ። ቱሪስቶች ኢንቨስተሮች ይመጣሉ እኛ ሀገር የሆነ ስራ ለመጀመር ሲያስቡ ሰዎች ለመቅጠር ሲሞክሩ አብዛኞቹ ፊት አያደርጉም፣ አይችሉም። ዲግሪ ሰርተዋል ኦር ዲፕሎም ሰርተዋል ኦር ማስተርስ አላቸው ግን እዛ ቦታ ላይ አይመጡም። የተማረ የሰው ኃይል የሌላት ሀገር ደግሞ ወዴት ነው የምትጓዘው? አይተሽ ከሆነ ኢትዮጵያ ላይ ትልቅ ፖዚሽን ይዘው ያሉ ሰዎች በቢዝነሱ በግላቸው ፐርሰናል ፓወር ያላቸው ሰዎች በጣም ስኬታማ የምንላቸው ሰዎች ብዙ ጊዜ ከፍታ ላይ ያሉት ኳሊቲ ኤጁኬሽን ያገኙ ናቸው። ወይ ውጭ ሀገር ሄደው ተምረዋል ወይ አገራቸውም ቢሆን በጣም አቀርቅረው አንብበው ለፍተው ምናምን የሆነ ቦታ ደርሰዋል። በጥረታቸው የሆነ ቦታ አቺቭ አድርገው ያንን አብዛኛው ሰው የማግኘት እድል የለው። ዳትስ ዋይ በቃ ድክም ያል ነው። ላይክ እንዴት ምደባም ላይ ቢሆን ችግር አለ። ለምሳሌ አርቲስት መሆን ቲያትሪካል አርት መማር ፈልገው ሄዶ አካውንቲንግ የሚመደብ ከሆነ እሱም ላይ ችግር አለ። እንግዲህ መሰራት ያለበት ነገር ይመስለኛል። እዛ ህልሙን ያወቀ ሰው አነቃቂ ያስፈልገው፣ ላይክ ችግሩን በደንብ የተረዳ ያለበትን ሁኔታ በቃ ላይክ ቤተሰቡ የሚያነቃቀዋል።
እኔ እናቴ ጋር የሆነ ነገር ሳላደርግላት ለቤተሰቦች ሳልደርስ ካለ ይሄ ሰው አነቃቂ ያስፈልጎ ምን ማድረግ እንዳለበት ወዴት መሮጥ እንዳለበት ያውቃል። ትንሽ ግን መንገድ የሚጠቁሙ ሰው ያስፈልጋል። አየሽ ሰዎች ሶስት አይነት ነው ክፍተታቸው። ወይ የማይንድ ሴት ነው የአይምሮ ዝግጅት ነው። አንዳንድ ሰው አይምሮ አልተዘጋጀም። ምን ማለት ነው? ኮንፊደንስ ያጣዋል። በራስ መተማመን ይሞክራል። አቅም ቢኖረው እንኳን አይሞክርም። አንዳንድ ሰው ይፈራል ምን ማድረግ እንዳለበት። በቃ እንዲህ በሆን ሲልና ስርስር ብሎ ቁጭ ይላል። አንድ ቦታ ተቀጥሮ ይቀራል። ወይ በቃ ያመነበትን አያደርግም። ለምን? የአይምሮ ዝግጅት ይጎላል። በነገራችን ላይ በኮንፊደንሳቸው ብቻ በአይምሮ ዝግጅታቸው ብቻ ስኬታማ የሆኑ ሰዎች ብዙ ናቸው። እኛ እንዴ ደፋርና ጭስ መውጫ ያጣም እኮ ነው። ደፋሮች በቃ የሆነች ነገር ይሞካከሩና ከስራው ምን ብለው ላይ ይሳካላቸዋል። ከዛስ ታይና አንቺ እሱማ የሆነ ነገር አለው ትልሽ። አይደለም ድፍረት ነው ያለው። አይምሮ ላይ ጥሩ ዝግጅት አለ፣ ኮንፊደንስ አለ። ሶ የአይምሮ ዝግጅት በጣም ወሳኝ ነው። የመጀመሪያ እሱ ሲኖርሽ በጣም ጥሩ። ሁለተኛው ደግሞ አላማ ወይም ሞቲቬሽን ማይንድሴት ሞቲቬሽን ማለት አላማ፣ የሆነ የሚያሮጥሽ አላማ ሲኖርሽ፣ ምክንያት ሲኖርሽ ትለወጫለሽ። ለማንም ብለሽ አይደለም ለራስሽ ብለሽ። ሶስተኛው ግን ይኸውልሽ፣ አላማ ቢኖርሽ አይምሮሽ ቢዘጋጅ ሜተድ ያስፈልግሻል። መንገዱ የሰው ልጅ ህይወቱ መቀየር የሚጀምረው አይምሮ ከተዘጋጀ ነው። አይምሮሽ ሁሉ ነገርሽን ያዘዋል። ህይወትሽን የሚቆጣጠር አይምሮሽ ነው። አይምሮሽ ማዘዝ አለበት። እጅሽ አንስቶ ጠቅልሎ እንዲጎርስ አይምሮሽ ማዘዝ አለበት። እያንዳንዱ ነገርሽን የሚቆጣጠረው ምንሽ ነው? አይምሮሽ ነው። ሱቁልፍ እሱ ነው። ህይወታችን አይምሯችን ቢዘጋጅ እንኳን የሚያባንንን ነዳጅ የሚሆነን ጉልበት የሚሰጠን አላማ ከሌለን እናቆማለን። ከባዱ ነገር እሱ ነው። አላማ ሲኖርሽ የሚያነቃሽ ነገር አያስፈልግሽም። እሺ፣ አብዛኛው ሰው ህይወቱን ለመቀየር 70 ዓመት የሚፈጅበታል፣ 40 ዓመት የሚፈጅበታል። ገና እንደተመረቀ በሁለት ዓመት በሶስት ዓመት ስኬታማ የሚሆናል። ለምንድን ነው? መንገዱን በአጭር ጊዜ አውቆታል። ሜተድ አየሽ። አላማ ቢኖርሽ አይምሮሽ ቢዘጋጅ እንዴት አድርግሽ ስኬታማ እንደምትሆኝ ካላወቅሽ በጣም ከባድ ነው። አየሽ፣ ደዋትና ደዋይ ምንድን የምትፈልጊው ለምንድን ነው የምትፈልጊውን ካወቅሽ በኋላ እንዴት ላድርገው አይደል? አሁን ለምሳሌ ምንም ነገር እኮ ስትጀምር ምንድን ነው ቢዝነስ የምሰራው ትያለሽ። ይህን ቢዝነስ ለምንድን ነው የምሰራው ትያለሽ። ከዛ ይህ ቢዝነስ ላይ እንዴት ነው የሚሳካልኝ ነው ጥያቄው አይደል? ስለዚህ ሞቲቬሽን የሚጠቅምሽ ያ ሰው እንዴቱን ከነገረሽ በቃ በጣም በአጭር ጊዜ አንቺ 5 ዓመት የምትለፊውን በአንድ ዓመት የምታሳኪ ከሆነ ሾርት ከት የሚያሳይሽ በህይወት ሾርት ከት ያው ዲስፕሊን፣ ጠንክሮ መስራት፣ በጣም ፎከስ ማድረግ ምናምን ሊሆን ይችላል። ሾርት ከት ስልሽ የአቋራጭ ምናምን ማለት አይደለም፣ ግን አትሊስት እንዳትባክኝ እንዳትለፊ። የሆነ ሰው እኮ ሄዶታል ሊሆን እንቅፋቶቹን ወይ ሂደን የምንጎሳቆልባቸውን ነገሮች በማንቃት ይቀንስልናል። ጊዜያችንን፣ ገንዘባችንን፣ ጉልበታችንን ይቆጥብልናል እንደማለት ነው።